ሰላም ጤና ይስጥልን የተከበራችሁ ለዛሬ የሁጫታ ፕሮግራም ይዘንላችሁ የቀረብነው 567 ከተሰኘው አጫጭር ልቦለድ የስብሐት ገብረእግዚአብሔር መጽሐፍ ላይ ፍራሽ አዳሽ ተሰኘውን የዛሬ 43 ዓመት በፊት የተጻፈውን አጭር ልቦለድ ነው። ከፕሮግራሞቻችን ጋር እንደተለመደው አብራችሁ እንድትሆኑ እየጋበዝን ወደ ፕሮግራማችን እናልፋለን። ፍራሽ አዳሽ አቶ ወንዳ ፍራሽ እኚህ ፍራሽ አዳሽ የዋዛ ሰው እንዳይመስሏችሁ። ጠቢቡ ሰለሞን ከጥበቡ ቆንጥሮ የሰጣቸው ሰው ናቸው። አሁን የልጃቸው አዝብጤ ከነሱም አዝብጤ በአምስት ዓመቱ ያንድ ሙሉ ሰራተኛ ስራ ሲሰራላቸው ይላል። የኔታ ትምህርት የለም ያሉለታ እንግዲህ በፍራሽ ስራና አደሳ የሚኖሩ እንደሚያውቁት ሁሉ ትራሱን ጥጥሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል በስንትና ስንት ቡጢ ጥፊና ልዩ ልዩ ክርን መሳይ ጉሸማ ነው ልክ የሚገባው ትራስ የሚሆኑ። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ መኮንን የሚሉት። አቶ ወንዳ ፍራሽን ያውቃሉ። ስለዚህ ትራስ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል በጥበባቸው። ቀኝ እጁን ለቀም አድርገው ይዙና አንተ ማነህ ይሉታል በሚያስፈራ ድምፅ። እኔ አዝብጤ ይላቸዋል ሳይፈራ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤማ ሲሉት እንደ ነጎድጓድ ጩኸት አዝብጤ ወንዳ ፍራሽ ብሎ ያመልጣቸውና ቡጢ እንደጨበጠ በነብር መሳይ አይን ይመለከታቸዋል። ወንዳ ፍራሽ ፍራሽ አዳሽ እንዴታ ያ ጀግና ያሰርቶ የሚበላው አሁና እውነት አዝብጤ ወንዳ ፍራሽ ፍራሽ አዳሽ ኮንክ ይሉታል ትራሱን እያሳዩት። ይኸውና መጸኛው መኮንን ትንንሽ ልጆችን እየደበደበ ያስለብሳል መጫወቻቸውን ይነጥቃል። ካሳ ደብድበው ቀጣው ይህንን አመፀኛ የት የት እንደሚመታ ታውቅ የለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆች ለምን ትመታለህ ይለዋል ትራሱን። ትራሱም ዝም ይኸውልህ እንግዲህ ማን አለብኝ ብሎ በኩራት ዝም ብሎ ያኛል አባባ። አዝብጤ የዘሎ በጉልበቱ ትራሱ ላይ አርፍና በቡጢ እየደበደበ በል ተናገር ይለዋል። ዘማል ክንካቅመሽ እያለ ስንትና ስንት ቡጢና ክርን ሲያወርድበት አቶ ወንዳ ፍራሽ ሌላ ትራስ መሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪጠላ ድብድብ ካረገው በኋላ አቶ ወንዳ ፍራሽ በቃው መሰለኝ እንግዲህስ ሁለተኛ ደፍሮ አይማታ ሲሉት፣ ሁለተኛ ትማታለ? ሁለተኛ ሽንኩራ ትነጥቃለ? ይለመድሃል? ሁለተኛ ፈሪ ብለህ ትሳደባለ? ትሳደባለ? እያለ መራቂ ቡጢና ከርን ካወረደበት በኋላ በቃው አይለምደውም አታይም ያሳበጠው ኩራቱ እንደለቀቀው ይላሉ አባትየው። በቃ በቃ ይበቋል፣ ኧረ በገላጋይ በሽማግሌ ተውት ባኮ እያሉ በብዙ ልመና ይገላግሉታል ትራሱ። አሁንም ጠማማ ኳስ አይደለ መኮንን አይደለ ትራስ ነው። ዳውላ ሊሆን ምንም አልቀረው።
አድፉን ትራስ በቡላ ከር እየሰፉ ያውንም ሰፋው ደሞ ማን ይመስላል ይሉታላት ወንድ አፍራሽ ማማ ነው ጨራቅ ነው ክፉ ኃይለኛ ጨራቅ በስንትና ስንት ልጅ የበላ የታዲያ ይዞ በውጤ አፈር ማስጋት አፈር አስግጠዋለሁ ቶሎ ጨርሰው ተው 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 ይበላል አረ እሱ ይበላኝ እኔ ደግሞ ዘልዬ ሆዱ ላይ ቁጭ አይኑን እሽት በሽንኩርት እሽት ማየት ሲያቅተው በጉጠት ጉጥጥ እውር ሲሆን በሾኬ ጥልፍ ሲወድቅ እርግጥ በጭቃ እግሬ እርግጥ ከዛ በመዶሻ አፍንጫውን በእሳት ጸጉሩን ደግሞ ጸጉር ሲቃጥል ይሸታል አይደል አባባ አሁን ግን ማቃጠል አያስፈልግም አየህ እሳት መጥፎ ነው አቃጥል የተባለውን ትቶ ያልተባለውን ያቃጥላል መደብደብ ነው የሚሻለው እደበድበዋለሁ ደግሞ ከፈለገ እንደ ወረቀት ወጫጭቀዋለሁ በትስስ አድርጌ ሲወረውረው ነፍሱ ደግሞ ወስዶ ጭቃ ውስጥ ጭምር ሰዎች ደግሞ ሲያልፉ በእግራቸው ጨፍልቅልቅ ጨፍልቅልቅ ያደርጉታል እንደማማ ዘማንሽ ጫጩት ይላሉ አቶ ወንዳፍ አሁና እማማ ዘማንሽ እኔን ይጨፈልቁኝ እንደ ጫጩቷ ጭጭ ያረጉኝ ምን ነው እንደዚህ ጫጩት ነው ጨፍልቅ ጭጭ ማረጋሉኝ ይችላሉ ሊጨፈልቁኝ አረ ሊጨፈልቁኝ እንደ ጫጩት እኔ ደግሞ በቢላ እግራቸውን ቁርጥ እጃቸውን ቁርጥ አረግላሉ ነው አባት እኔም ጣታቸውን ቁርጥ ደግሞ አፍንጫቸውን ጉምድ ምላሳቸውን ካፋቸው ወጥቼ ቁርጥ ደግሞ እንጥላቸውን ቁርጥ አባባ ወይ አሉት አቶ ወንድ አፍራሽ ሰፍተው ኩሩን ባጥረው በደርሳቸው እየበጠሱ የማማ ዘማነሽ እንጥል ይህን ያክላል እኔ እንጃላቸው እኚውልህ እንደ ጫጩት ጨፍልቃቸው አዝብጤ ወንድ አፍራሽ ማማ ዘማነሽን እያገላበጠ በሙጢ በክርን ሲደበድብ አቶ ወንድ አፍራሽ ወደ ፍራሽ ስራቸው ተመለሱ ይችን ጥያቄ እየመረመሩ እቺ አሁን የምሰፋት ፍራሽ ስንት ነገር ልታይ ልትሸከም ይሆን አዝብጤ የሚመታትስ ትራስ ስንት ነገር ልትሰማ ይሆን አቶ ወንድ አፍራሽን ያሰላሰሉ አይናቸውን ወደ ሰማይ አቀኑ አሁን ከሁሉም በላይ ያለ ሰማይ ነው ከሰማይ በታች ያለው አሮጌ ቆርቆሮ ከቆርቆሮ በታች ኮርኒስ ከኮርኒስ በታች አልጋ ከአልጋ በላይ ፍራሽ ከፍራሽ በላይ ሹክሹክታ ነው ከሹክሹክታ ውስጥ ሚስጥር ነው ሁሉም ሚስጥር አሉ አቶ ወንድ አፍራሽ በጥበባቸው የሰፉትን ያንን ፍራሽ ፍራሽ ለመጋደም ፍራሽ ለሹክሹክታ ፍራሽ ለንቅልፍ ፍራሽ ለህል 1967 ዓመተ ምህረት ስብሐት ገብረ እግዚአብሔር የተከበረ